ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምፅ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። Yale, oh, he fell so bad. The
ጳውሎስ ለሮሜ ሰዎች በጻፈው መልእክቱ በ12ኛው ምዕራፍ ላይ እንዲህ ተናግሯል። እንግዲህ ወንድሞች ሆይ ከቁጥር 1 ጀምሮ ስንመለከተው እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ እግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአምሮ የሚመች አገልግሎታችሁ ነው። በቁጥር 2 ደግሞ እግዚአብሔር ፈቃድ እርሱ በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ በማለት ሊኖርን ስለሚገባው ማንነት ይናገራል። በመቀጠል በቁጥር 3 እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አምሮም እንዲያስብ እንጂ ማሰብ ከመገባው አልፎ በትቢት እንዲያስብ በመካከላችሁ ላለው ለእያንዳንዱ በተጠኝ ጸጋ አሳስባለሁ ወይንም እናገራለሁ ብሎ ጽፏል። እኛ ይህንን ሐሳብ ያነሳንላችሁ ሊኖርን ይገባል ብለን ያመንበት ማንነት በዚህ ጥቅስ ተካቶ ስለተገኘ ይህን እናስጠብታችሁ ስለፈለግን ነው። ዛሬ እንግዶቻችን ይህንን ተንተርሰው እግዚአብሔር ባምሯችሁ ያስቀመጠውን እውነት ያካፍሏችኋል። የወንድማችን ዳግም አስፋውና የወንድማችን ዮናታን አስፋው የትዳር አጋሮች በአንድነት ሆነው ይህንን ሐሳብ ያስጨብጡናል። እኛም ለእናንተ ይበጃል ብለን መናስበውን ሁሉ ከመጠየቅና አብረን ከመወያየት ወደ ኋላ አንልም። አድማጮች መልክቶቻችን ወደ እናንተ ሲደርሱ ደስ ይለናል። ጥረታችን ሙሉ ያደርጋል ብለን ስለምናስብ እናመሰግናለን። መልካም ጊዜን እየተመኘን ሮኒና ዳግም እንግዲህ ለረጅም ጊዜ አቃጫቸዋለሁ። ዳግም መጀመሪያ አስተገኝ ማለት እስቲ ምን አይነት ሰው ነበር? ትንሽ አጫውጪ። እኔ በልጅነቴ እዚህ ቸርች መጣ ነበር ግን አላቆም ነበር። ቸርች አገኘሁትና ለኔ ጓደኞች እሱ ጓደኛቸው ነበር እና በዛ የተነሳ ነው መግባባታው የጀመርነው። ስመጣ አየው ነበር ሳይው ደስ ይለኝ ነበር። ምኑ ነው ደስ የሚልሽ?
እኔ እንጃ ይሄ ስሜት መቼ መሰማት እንደጀመረው ማላቀም ግን ዳግም ለነገሩ ትንሽ ለመስክርለትና ጥሩ ሰው ነው ዌልካሚንግ ነው ሰዎችን ፈገግ ብሎ ይቀበላልና ሰዎችን በቀላሉ እናርባት ተሰብ ይሆናል ቢያስባል በዚህ ባህሪ እሺ ቀጥ እና ያው ለኔ ጓደኞች ሱም ጓደኛ ስለነበረ በዛ የተነሳ መግባባት ጀመርን ያው ይበልጥ ባወኩት ቁጥር እኔም እየወደድኩት መጣው ግን ጻባዩ በጣም አስቸጋሪ ነበር ለምሳሌ ምንም ነገር በቃ ሲሪየስ ሆኖ አያወራም ወይ አያረግም ሁልጊዜ ቀልድ ነው ጨዋታ ነውና አንዳንዴ እሱ ነገር በጣም ያበሳጨኝ ነበር ግን እየተሻሻለ እየተስተካከለ መጣ እንግዲህ መጀመሪያና ሄሚ ስትተዋወቁ በጻብ ዳግኛም ትንሽ አስቸጋሪ ይህንን አላቅም ነበር አስቸጋሪ ሁኔታ እንዳለ ነው ያየሁት የሆነ ሆኖ ለመልካም ሆኖላቸዋል ግን ሁልጊዜ እንደዚህ አይነት ግንኙነት ሲመሰረት ወንዶች ሴቶችን ኢምፕረስ ለማድረግ ጥሩ ሆኖ ለመታየት እንግዲህ ብዙ ጥረት ያደርጋሉ እና ሃይሚ አልሞከረም ነበር አንቺን በ97 ነው እንግዲህ የመጀመሪያውን ጥያቄ ጠየቀው የመጀመሪያውን ጥያቄ የትና እንዴት ጠየቀ ብትለኝ ቸርች ቅዳሜ ቀን ከሰዓት የወጣቶች ፕሮግራም እናዘጋጃለን ብዙ አመት በትዳር የቆዩ ባለ ትዳሮችን ኢንተርቪው እሱ ነበር አድራጊው እኛ አዘጋጅነን አድርገን ስንጨርስ ዶፍ ዝናብ ዘነበ እና ሰው ሁሉ ወደ ቤቱ መመለስ አቅቶት ያው ሰንበትም አለፈ እዛው ቸርች ውስጥ ግን ቁጭ ተብሏል መሄድ ስላልተቻለ መጽሐፍ በጣም ይችላል ምንም ነገር ጽፎ ቢሰጥህ ታምነዋለህ በቃ የመጽሐፍ ችሎታ አለው በመጽሐፍ ሰው ያሳምናልና በጽሑፍ ነበር የጠየቀኝ እና አንደኛ ቸርች ውስጥ ነው ምን ማድረግ እንዳለብኝ ሊሆነ በጣም ነበር ጭንቅላቴ የተወጠረው ግን በዛ ሰዓት መመለስ ያለብኝን ውስጤ ምንም ነገር ስላልነበር መመለስ ያለብኝን መልስ መለስኩና በጽሑፍ ወይስ በጽሑፍ አልችልም ችግሩ እሱ ነውና በቃል ነበር የመለስኩት ከዛ ያለንን ወንድምና እህት ግንኙነት በጣም ወደዋለሁ ለምን ምፈልገውን ነገር ያደርግልኛል ምፈልገውን አድርጋለሁ እንተሳሰባልና ያንንም ማጣት አልፈለኩም ስለዚህ አሁን የተፈጠረው ነገር በዛ መሐከል እንዲገባ አልፈልግምና እንደ ድሯችን ብንሆን ነገሮችን እዚህ ጋር የተፈጠረው እንዳልተፈጠረብን ቁጥር አርኩ ተስማማን 98 እንደዛ አለፈ 99 ላይ እንግዲህ መግባባቱ መጣ ከወትሮ ይልቅ ብዙ ጊዜዎችን አብረን ማሳለፍ ጀመርን እኔ ሁሉም መቀሌ ያለው ጓደኞቼ ኦርቶዶክሶች ናቸው ላይክ ጧት ጧት በየቀኑ ቤተክርስቲያን ሄደው የሚጸልዩ ነበሩና በቃ እነሱ እንደዛ ዴዲኬትድ ሆኖ ሳያቸው ቀና ነበርና በአሜሪካ የመጣው ሰባኪ ሙሉ ስሙን ባላስተውስ ፓስተር ራንዲ ይባላልና የዛን 15 ቀን ግን በህይወቴ እኔ ከጌታ ጋር የተለየ ግንኙነት ነበረኝ ብዬ በህይወቴ የማስበው ነውና ልክ የሆነየም ልብ ውስጥ ያ ነበር ስለዚህ ለምን አንቀጥለው በየዶርማችን ስንፍና ይመጣል የሆነ አይነት ብዙ ሰው አለ ምናምን ማይመቹ ነገሮች አሉና ለምንኛስ ራሳችንን ሰውተን ሁሉ 12 ሰዓት አንሄድም በሚል ነው እንግዲህ በጣም መቀራረብ መጣ ሰው ከጓደኛ ጋር ያን ያህል ሰዓት ራሱ ያሳልፈምና ደስ የሚለኝ ነገር ምን ነበር ምፈልጋቸው ነገሮች ሳልላቸው ያቃል አሁንም ቢሆን በህይወቴ ሁሌም ቢሆን የሚያስደስተኝ ነገሩ ብዙ እርምጃዎችን ቀድሞኝ ይሄዳል አሁን ለምሳሌ ከዛሬው ብነሳ ወደዚያ መጣኝ ዳጊ ነው እና እሱ ቀድሞኝ እዚያ አካባቢ የሚሰራው ስራ ነበር እዚ ነበር እና ዳጊ መጥቶ እንደሚወስደ ተነጋግረዋል ጨርሰዋል ግን እንዳትረሳት ብሎ ደውሎ አስተዋሶታል ለኔ ያ ማለት በቃ በየቀኑ ልቤ ላይ የሚጨመር ነገር ነው ሰው በሚታይ ነገር አደረገ ምናምን ለኔ እሱ በጣም ትንሹ ነው ብዙ የሚታዩ ነገሮችን አድርጎልኛል ግን እነዛ አልነበሩም ልቤን እንደተወጋ የሚያስማኝ በቃ ከኔ ብዙ እርምጃዎችን ተራምዶ ገና ለገና በኋላ ላይ ይሄን ትፈልጋለሽ ብሎ የሚያደርጋቸው ነገሮች የሚሆናቸው ሁኔታዎች ሙሉ በሙሉ እሱነቱን ለኔ መስጠቱ ያ ነው ከሁሉ ነገሩ ኢምፕረስ የሚያደርገኝ ጅማሪያችሁ ያስደስታል ይሁላችሁ ቅድሜ የጠየኩሽን ጥያቄ ብዙ ጊዜ እንግዲህ ከብዙ ወንድምና እህቶች ስለመመለከተው ነው ሴቶችን ኢምፕረስ ለማድረግ ያማርኛው አቻ ምንድነው ኢምፕረስ ለማድረግ አዎ ለማስመጥን ባለው እንግዲህ ወንዶች ብዙ ጥረት ያደርጋሉ እና ያ ደግሞ ምናልባት ዮናታን የሌለህን ማንነት ለማሳየት ጥረት እስከ ማድረግ ሁሉ ድረስ ይደርሳል እና በኋላ መጨረሻው ምናልባት ላይ አመር ይችላል እስቲ ዳግም ካንተ ልጀምርና
ከዛ ሮኒ ትቀጥያለሽ ይሄ አይነት አካሄድ ያዋጣል ወይ አንተስ እንዴት ነበር የጀመርከው ሚለውን ትንሽ አጫውተን ነገሩ ያስከድን በጭራሽ ምክንያቱም ሴቶች ደግሞ እንዳው ካልታወሩ በቀር ብልጦች ናቸው የሆነ አንድ ነገር ይሄ ሰውዬ እነተኛን ባህሪው ነው ወይስ እኔን ለማስመጥ ነው ብሎ የሚያደርገው ነገር መለየት ይችላል አብዛኞቹ እሷም እንዳነሳችሁ በግሩፕ ውስጥ አብረን ጓደኝነቱ መጣ የበለጠ ጓደኛሞች ሆነ እኔም ከሷ ጋር ጊዜ ሳሳልፍ የበለጠ ደስ ይለኝ ጀመርና ከግሩፕ ውስጥ ያሉት ሰዎች ከቤተክርስቲያን ወጥተው ሲሄዱ እኔና ሷ ደዋላን ቀራለ ከዛ እናወራለን ምን እናል ቀድም ያለችው ያናደደኛል ያለችው ያኔ ነው እና ምንድነው እኔ የዚህን ተቃራኒ ነበር ሆነ የነበረው ለምሳሌ በቃ ሄደ በመንከባከብ ወይም ደግሞ ያሎንከውን ነገር በማድረግ የበለጠ ያለን ስሜት ላይ መከመጨመር ይልቅ እስቲ ሌላ ጊዜ ያለኛል ባህሪ ጋባ ከስራ መብዛት ቸልም ብለው ነገር ይኖራል እነሱ ነገሮች ነበር ማውጣቸውና እሷ እነዛን ሬዚስት አደረገቻቸው ማለት አሸነፈች እነዛን መጥፎ ነገሮች አንድ ጊዜ ምን ሆነ እሷ በልጅነቷ ቤተክርስቲያን ብትመጣም ከቤተሰቦች ጋር ከዛ በኋላ ግን ትንሽ ራሷን እንዳወቀች አይ ብላትታው ነበር ከዛ ተመልሳ መጣችና የጥምቀት ትምርቱንም የተማረች ኳየርም የገባች ሄደችና የምትጠመቅ ጊዜ አጋጣሚ ሆኖ እኔ መድረክ ፕሮግራም መሪ ነበር ከዛ በፊት እኮ እናወራለን ምን እንላለን ግን እሷ ታች ቁጭ ብላ እኔ ላይ ነበርኩኝና እሷ ወደዚህ ስታይ ተያየን እና ከረጅም ጊዜ በኋላ እንግዲህ እንደዛ አይነት ስሜት ሲሰማኝ በቃ ይሄ አንቺ ቀደም መወጋት አይነት ምትዩ ማለት ነውና ዲ በዚህ ድሜም ገና ለካ እንደ አዲስ አፍቃሪ ማፍቀር ይችላል የሚለው ስሜት ተሰማኝ ገባ እና መውደድ ይሄ አይን ላይን ታይተ በቃ ሷንች የምትለው አይነት ነገር አለ አይደለ እንዳውም አይቻት አይኔን ሰበርኩኝ ከዛ በኋላ ይሄ ጓደኝነታችን በፊት የነበረውም እንዳለ ሆኖ ግን አሁን የፍቅር አቅጣጫ እኔም ውስጥ እንዳለ አይነት ተሰማኝና መጸለይ ጀመር እኔም ጸለይኩኝ እሷም ባለችበት ጸለያለች ከዛ በኋላ እንግዲህ ወዴት ነው ምን ሄደው የሚለውን አቅጣጫውን ኩላወራን እና በዛ መልኩ ተጀመረ አንተ ያነሳው አለ አንድን ሰው ኢምፕረስ ለማድረግ ወይም ለማስመጥ ብለህ የማትሆነው መሆን አንዱ ነው ሌላው ደግሞ ሰዎች አንዳንዴ ብቻን ስትሆን ይገፋፋዋል ያስቸግረዋል አለ ለም ብቻን ተናለም ጓደኛ አይኖርህም እንደዚህ አይነት ብዙ ኢንፍሉዌንስ ይመጣባል እና በዛ አይነት ተጽኖ ማግባትም ሆነ ጓደኛ መያዝ አልፈልግም ነበር በቃ ወድጄ አፍቅሬ ምክንያቱም ትዳርን ካሰብክ ለረጅም ዘመን ነውና ፍቅር የምትለው ነገር መሃልህ ከሌለ አንድ ፕሮጀክት ነው የሚሆነው ፕሮጀክትን እንኳን ትንሽ ተወደዋል አሁን እንደዛ እንዳይሆን የሚል የልቤም ጸሎት ነበርና ማማከር ነበርብኝ እኔ ዮናታንም እሷን ያቋት ነበር እና እዚ ቸርች ምናምን አብረን ቆመን ስናወራ ምናምን ያኛ እንዳውም እና አንድ ጊዜ ቆመው ጣማስተቀቅ ያሰጡ ምን ይያረክ ነውና አንተ በቁም ነገር አስበ ከሆነ ብቻ እንጂ እሷን እንዳትጎዳት የሚል አይነት ከዛ ጋር ተያይዞ ደንግታችሁ ነበር ይሄን ያላችሁት እና ከዛ ደግሞ በሚቀጥለው በዛው ሳምንት ውስጥ ለእናቴ ደወልኩ እና የባዲስ ነገር አለ አልኩና የሆነው ነገር ነገርኳት ማን ነች ስለታት አጣቃተም እሷ እና አንድ ታሪኩን ስነግራት በጣም ደስ ይላል እግዚአብሔር በቃ ለአንተ ብሎ አንድ ሰው አዘጋጀልኝ ማለት ነው አለችኝና ጸለየችልኝና በአመት ጊዜ ውስጥ ወደ ትዳር አመራን ማለት ነው እና ይሄ ነበር አጀማመሩ በጣም ጥሩ ሮኒስ እስቲ እንግዲህ ከዳግም የሰማነው ያንቺም ይሆናል ብለን ነው እናምነው ግን ዳግም ለውለየት ብሎ ለመቅረብ አልሞከረም አይ ተቃራኒ ነበር ልክ ባንቺም በኩል ለነገሩ ወንዶች ብቻ ይባላል እንጂ በእኛ ላይ ትንሽ አየል ስለሚል ነው እናንተም እንግዲህ ሊኖራችሁ ይችላል እስቲ ሮኒ ያው ዳጊ እንደ እሱም ተናግሮታል ተቃራኒ ነበር እንኳን እኔ ለማስመጥ ሊሞክር ቀርቶ ሁልጊዜ በጣም ነበር የሚያናድደኝ አሁን ወደኋላ ስታዩ እንዴት ነው መጀመሪያ ያገኘሽው ዳግም ራሱ ነው አይደል በጣም ተለውጧል እነዚህ እኔ ማልወዳቸው የነበሩት ጥሩ ያልነበሩትን ጸባዮቹን ሁሉ ተለውጦ እንደ አዲስ ሆኖ አሁን እና በፊት የነበረ አይደል
አድማጮቻችን በነበረን የውይይት ጊዜ መልካም በረከት እንዳገኛችሁ ተስፋ እናደርጋለን። ለዛሬ እንግዲህ በሰዓት ተገድበን ቆይታችን ወደ ፍጻሜ ስናመጣ ተከታዩን ክፍል ሳምንት ይዘን እንደምንመጣ ቃል በመግባት ሲሆን ነገ በሚኖረን የመንፈስ ሳይፍ ፕሮግራም እንደምንገናኝ ተስፋ ማድረግም ነው። ቀኑ የበረከት ይሁንላችሁ። በሰላም ዋሉ።
I'm